እንደምን ሰንብታችኋል ውድ ተመልካቾቻችን ይህ የስቶታዎቻችን ፕሮግራም ነው የዛሬውን ፕሮግራምን በእያላችሁበት ሆናችሁ እንድትከታተሉ ጋብዛለሁ ከዶክተር ማሙሻ ጋር ያለኝን ቆይታ ቀጥላለሁ ማለት ነው መልካምና ጥሩ ጊዜ ሆንላችሁ አብራችሁን ቆዩ እስቲ ቱአስ በሉኝ ገና በጨቅላነት ሊቆም ሲውተረተር ዳዴ ዳዴ ያለ መራመድ ሲጀምር ጠረቤዛ ግንዱን ተላትሞ ሲመለስ እርር ምርር ብሎ መጣኝ ብሎ ሲያለክስ ባና በስ አርጎ አይኑ ላይ አትኩሮ ሐቁን የሚነግረው ቢገኝ ኖሮ ድሮ የገጨኸው እኮ አንተው ራስህ ነህ እጅ ሌለው ግዑዝ እንዴት አርጎ መታ ማለት መምከር ቢቻል ገና በለጋነት ኃላፊነት እንዲያውቅ ማሙሽ ሳይረፍድበት እናት አባት ግና እጅ ወዳፍ ዘርግተው ሰበብ አስተማሩት እስቲ ቱበል ብለው ባለበት የቆመን ተጠያቂ አድርገው ምንም ያላጠፋን ጠረጴዛ መተው የሚሰማን ትተው አይሰሜን ቆንጥጠው ሰበብ የምትባል የሕይወትን መርህ አስተማሩትና ጊዜያዊ መፍትሄ ጊዜያዊ ጸጥታ ቤቱ ሰፈነና እንደ ቀልድ ለሳቅ ለጨዋታ የጀመረች ቱታ የመርሱ ሶና ህሊና መጋቢ አጋር ሆነችና ሳትለየው ኖረች እስከ ሽምግልና አቤት የሰበብ ዘር ቅንጣቷ ተዘርታ በነጩ ወረቀት በድንግሉ መሬት ተጽፋ በተርታ እያደገች ሄደች ልብ ውስጥ ተንሰራፍታ ባህል ሆና አረፈች ጎዳናውን ሞልታ ጨቅላው ከፍ ብሎ ክፉ ደጉን ሲለይ አገሩን ሲያካልል ሲውል በአደባባይ ሳያስተውል ሲሮጥ የገጨውን ድንጋዩን ገጨሁት ለማለት ሲገባው ራሱን አስተምሮ ኃላፊነት ወስዶ መሮጥ ለመፍትሄው የኛው ሰበበኛ እንቅፋቱ መታኝ ብሎ አላኳ አረፈው አንተ እኮ ነህ መቺው እርሱ ምን አጠፋ አስተውለ ብትሄድ ጎዳናው ባልከፋ ማለት ሲገባቸው ወዳጅ ዘመዶቹ መጣህ የታባቱ እስቲ ቱበል ብለው መንገዱን አጋጩ ሰበብ ተኮትኩታ ሰበብ ፍሬ አፍርታ ታጭዳ ተከምራ ባውድማው ተወቅታ ትቸበቸብ ጀመር አደባባይ ወጣ ይህ ሰበበኛ ሰው ትምህርት ቤት ገብቶ ሲማር ሲመራመር ሰበብ አብራው ገብታ ትመነደግ ጀመር ጥሩ የሰራ እንደው በመፈተኛው ወቅት አቤት መንጎራደድ አቤት መንጠራራት እስቲ ተመልከቱ ያገኘሁት ውጤት ጠቅላላ ደፈንኩት ከፈትኩት ዘጋሁት የሚለውን ትቢት ጉራውን ማንችሎት የወደቀ ገልግን ሰበቡ ልክ የለው እንደ ልጅነቱ እስቲ ቱምቱልኝ ይሆናል ልመናው እፍ ሰጠኝ እኮ ጣለኝ እኮ ቲቸር ቅፍፍ ብሎኝ ነበር ድሮም የርሱ ነገር እያለ ይዞራል አገር ያካልላል ሲያሻው ይሳደባል ሲያሻው ያስፈራራል እንደ አትሌቶቻችን ሰበብ አስወግዶ ጥርሱን ነክሶ ቢሮጥ ባሳማኝ መንገድ ሥራው ቢረጋገጥ ማን ማንን ይጠላል ማንስ ሊከራከር የጀግና ሰው ሥራ ራሱ ምስክር ፍንዳታው ወጣቱ ያፈቀረም እንደው አብራው ታፈቅራለች የልጅነት ጣጣው በሰዓቱ ሲገኝ ቀጠሮና ክብሮ እኔ እኮ ሻርፕ ነኝ በሰዓቱ ደረሱ እያለ ፎክሮ አርፍዶ ሲመጣ የሰበቡ ብዛት እኔ እኮ አይደለሁም እንትኑ አስረፈደኝ ታክሲ ምናምኑ መንገዱ ዘመኑ እና መስቲቱ ቶሎ አስቢኝ ቱቱ ይላል ሰበበኛው ወደ ራሱ ሳያይ ራሱን ሳይነካ በሰበብ ያደገው ደግሞም ሌላኛይቱን ለግላጋዋን ወጣት ተስፋ ሙሉ ሐረግ ተስፋ ሙሉ አታክልት ጨለማውስ ገብቶ በመንገድ ጠብቆ ምንም ሳታስበው በዘዴ በታክቲክ ክሮሮዋን አንቆ አስገድዶ ደፍሮ ተስፋዋን መንጥሮ አምላኳ ቆሞላት ድንገት ከተያዘ ሰበብ አያልቅበት ምላሷ አልፈዘዘ አለባበሷ ነው እኔ ምን አጥፍቼ
ቀሚሷ አጥሮኮ ነው ገለዋና እቺ የዘመኑን ልጆች አታውቁም መሰለኝ በእኔ የምትፈርዱት የምታንገላቱኝ ይልቅ መስየን ስጡኝ ቶሎ ቶ አስብሉኝ እርሷኑ ደግማችሁ ደግማችሁ ምቱልኝ ቀሚስሽ ነው በሏት እርሷን ከፈራችሁ ቀሚሷን ምቱልኝ ለነገሩ ምን ያርግ ምንስ ሌላ ይውጣው በሰበብ ተዘርቶ በሰበቡ በቅሎ ሰበብ ነው ያፈራው ማን አንተ ነህ ብሎት ማንስ አሳይቶት ሰበበኛ መንደር ኮትኩቶ አሳድጎት ለችግሩ ሁሉ ወደ ራሱ እንዳያይ መፍትሄ እንዳያስብ መላውን እንዳይለይ እርሱ ነው እርሷናት እያለ ቆጣሪ ለችግሩ ሁሉ ጣቱን ቀሳሪ ነው ያጅሪው ቀይ ዙሪያ ገቡ ሰበብ በሰበብ ደንዝዞ ራሱን ሳይፈትሽ ሳይነቃ ሳይወጣ ቁጭ ብሎ ወቃሽ ችግሩን ከሌላ መፍትሄውን ማዶ ሲጠብቅ የኖረ በሰበብ ተወልዶ እርግጥ የባህሪ በእኛል ተጀመረም አብሮን ጥርስ ነቅሏል ከዘመነ አዳም ፈጣሪ በገነት ያስቀመጠው ሰሞን እንድንከባከባት አዲሷን ውብ መንደር ኃላፊነት ስርዓት የሞላባት አገር አትንካ ያለውን መዘዘኛ ፍሬ ዳርዳር ይለው ጀመር ሰምቶ ምክር ወሬ ማንም አፉን ሳይከፍት ሰው ሳያስፈራራው ማንም ሳያስገድድ ማንም ሳያጎርሰው አስቦ አስተካክሎ አስተውሎ መንትፎ ራሱ ቀንጥሶ ራሱ ቀርጥፎ ግጥም አርጎ በልቶ ሆድቃውን ሞልቶ የተያዘ ለታ ለፍርድ ለዳኝነት እኔ እኮ አይደለሁም ብሎ አሳቦ አረፋት እርሷናት እርሱ ነው አንተ የሰጠኸኝ እባብ ነው ሰይጣን ነው እኔን ያሳሳተኝ እስቲቱ አስብለኝ እርሱኑ ምታልኝ ብሎ ነበር ጥንትም አባታችን አዳም አልተቻለም እንጂ ሰበቡን ውጭ አርጎ ታሪክ ሊደመድም ሰበብ አብሮ አደግ ነው ጥንትም የነበረ ሁሉም ጋ የሚገኝ ሁሉም ጋ የኖረ ዘመን ተሻጋሪ አብሮን የዘመነ እያደነዘዘ ከለማኞቹም ጋር አብሮን የለመነ እኛ ጋ ግን በዛ ሰበብ አይን አወጣ አድጎ ተሞሽሮ አደባባይ ወጣ ከቤተ ጓዳችን እስከ ቤተ ትምህርት ከቤተ አምልኳችን እስከ ቤተ መንግሥት ሁሉን ተቆጣጥሮ እያንከራተተን ወደኛ ወንዳናይ ውጭን እያሳየ እያስለፈለፈን ሌላን እያስጠላን ደግሞ እያሰደበን ብዙ አመት አጠፋን ስንቱ ጋር አጣላን ትንሽዬ ስኬት የተገኘች እንደው እኔ እኮ ነኝ ጀግናው ብሎ የሚፎክረው ችግር ሲነሳ ግን ሰበብን ቆጣሪ አሁንም ቱልበል ሁሉንም ቱልኝ የሰበብ ዘማሪ ለጣለው ቆሻሻ ለቆፈረው ጉድጓድ ለጣሰው ስርዓት ለዘጋጋው መንገድ ለፈጠረው ችጋር ለልቂት ለስደቱ ለችግር አዙሪት ለመንከራተቱ ሁልጊዜ ሙትወቃሽ ሁሌ ሰበበኛ ሁሌ ቱቱ አስብሉኝ ሁሌ ምቱልኛ ሰበቡ ሌላ ነው ሁሌ እኔ አይደለሁም ችግሩም ሌላ ነው መፍትሄውም ሌላ በሚል ግጥም ዜማ ያረገን ተላላ ፈረንጆቹ ናቸው ቅኝ ገዢዎቹ ጨቋኝ ፋሽስቶቹ የገዢው ፓርቲ ነው ተቃዋሚዎቹ እነከሌ ናቸው አሰልጣኙ ናቸው እነንተና ናቸው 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 እስቲ ቱ አስብሉኝ እነርሱን ምቱልኝ ከሚል ሰፈር ወተን ወደኛ ካላየን መጣሁት ሰበርኩት እኔ ነኝ ካላለን እኛነን ሰበቡ እኛነን መፍትሄ ብለን ካልተነሳን ሁልጊዜ አዙሪት ነው ሁሌ መንከራተት ሁልጊዜ በቱቱ ማደንዘዣ ማርጀት ከሌላው የጸጋ ስጦታ አንጻር ሲታይ የእግዚአብሔር ቃል ያለውን ድርሻ ምን እንደሚመስል እንድትነግረኝ ፈልጋለሁ። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች ዋናው ፈውስ ነው ብለው የሚያምኑ ሰዎች አሉ። አንዳንድ ደግሞ ትንቢት ነው ብለው የሚያምን አለ። የእግዚአብሔር ቃል ያው ጥቂት ከተነገረ በቂ ነው ብለው የሚያምኑም ሰዎች አሉ። ግን እንዴት ነው የምትገልጥልን አንተ የእግዚአብሔር ቃል? ይሄ እኮ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ የጻፈው እሱ ነው ስለ ጸጋ ስጦታዎች። አዎ። አሁን ጸጋ ስጦታዎችን ስታይ በምንድን ነው የሚገልጻቸው? በአካል ብልቶች ነው የሚገልጻቸው። በአይን፣ በአፍንጫ፣ በጆሮ፣ በእጅ፣ በእግር። አሁን ዋናው ማን ነው? አዎ። ያለን እንደሆነ ማንም ሁሉ አንድ ላይ ሲገናኝ ነው ዋናው።
ሁሉ የየራሱ ድርሻ አለው ሁሉ የየራሱ ድርሻ አለውና አሁን አይን እኔ ስለማይ እኔ ነኝ ዋናው በቃ እግር ያስፈልጋል ግን በትል መሄድ ወዴት በተገኘ ነው የሚለው ጳውሎስ ልክ ነው ሄዳ እንደው መስተዋት ጋር እንኳን ራስዋን ለማየት ወዴት ትሄድ ነበር እግር ያስፈልጋል እግር ደግሞ እኔ ነኝ ዋናው እኔ ነኝ ተሽከካሚው እንጂ አይን ላይ ቁጭ ብትል ቢል አይን ብትጠፋ ወዴት ይሄዳል እሱስ ማናቅጣጫ ያሳየዋል መጀመሪያ ደረጃ የጸጋ ስጦታዎችን ሁሉንም ማስተማርንም ጨምሮ ጸጋ ስጦታዎችን በተመረከተ የመጽሐፍ ቅዱስ ፕሪንሲፕል መደጋገፍ ኢንተርዲፔንደንስ ነው አንዱ ብቻ የሚባል የለም የለም ለዛ ዋናው የሚባል የለም ሁሉ አስፈልጊ ነው እንዴውም አንዳንድ ጊዜ ጳውሎስ ምን አንደኛ ቆሮንቶስ 12 ላይ እንዴውም አንዳንድ ጊዜ አነስተኛ የሚመስሉ ያካል ብልቶች እጅግ አስፈልጊ ናቸው አንዳንድ ጊዜ እቺ የሆነ ነገር ቆርጧት ሁለንተናችንን ሲነዘረን ይውላል እቺ ናትኩ አሁን እቺ ምን እንትናለን ጥቃቅን የሚመስሉት እንዴውም በጣም አስፈልጊዎች ናቸውና የጸጋ ስጦታን በተመለከተ ማስወገድ ያለብን እኔ ዓለማዊ አስተሳሰብ ነው ነውምረው በዓለም ይሄ ማን ነው ዋናሽ ነው ማን ነው ዋና ይሄ ዓለማዊ ነው በክርስቶስ ማን ነው ዋና የለም ዋና ኦሬዲ መርጠናል ልክ ነው አሁን እኮ መጽሐፍ ቅዱስ ክርስቶስና ብሎ ሌላ የለው ዋና ኦሬዲ ተመርጧል በርሱ ደስ የሚለኝ የምወደው ልጅ ይሄ ነው እርሱን ስሙት ብላ ዋና ማን ነው ብንለው ኢየሱስ ነው ለእግዚአብሔር ከዛ በታች ያለ ነው በሙሉ ያካል ብልቶች ነን ስለዚህ አንዱ አንዱን ኮምፕሊት ነው የሚያርገው አንዱ አንዱን ነው የሚደግፈው እንጂ በዛ ሴንስ ዋና የለም ስለዚህ ለምሳሌ ሐዋርያትን ነቢያትን ወንጌል ሰባኪዎችን ረኞችን አስተማሪዎችን ሰጥቷል እነኚህ ክርስቶስ ለቤተ ክርስቲያን የሰጣቸው ያማራር ጸጋዎች ናቸው ብያምናለሁ አንደኛ ቆሮንቶስ 12 እስከ 14 ደግሞ ስንሄድ ልዩ ልዩ አይነት የጸጋ ስጦታዎችን መንፈስ ቅዱስ ለአካሉ ሰጥቷል ምእመናን በሙሉ ያላቸው የጸጋ ስጦታዎች ናቸው መሪዎች አሉ ተመሪዎች አለን ይሄ ታወቀ ነው መሪዎች ይመሩናል እኛ ተመሪዎች እንመራለን የጸጋ ስጦታን በተመለከተ ግን ሁሉ ተደጋጋፊ ነው አካል አካል ተሆን ዘንድ ማለት ነው ከእግዚአብሔር ቃል አንጻር ግን እናንሳ ከእግዚአብሔር ቃል ስብከት አንጻር ስለነሳሹ ስብከት የሚለው እንደው ምን ተሆ እኔ ሰባኪ ስለሆንኩ ስብከት ማስተማር የሚለው ተነው ራሱ የተገለጠው ቅዱስ ቃሉ ሰበክ ነው አልሰበክ ነው በባይብል ስተዲ ቁጭ ብለን ተመካከረን አልተመካከረን ግን የጸጋ ስጦታዎች ዋና ገዢ የበላይ ግን ቅዱስ ቃሉ ነው በትምህርት ሲንሱ ሆነ በምን ሲንሱ ሆነ የጸጋ ስጦታዎች በሙሉ የጸጋ ስጦታዎች በሙሉ የሚፈተሹት በቅዱስ ቃሉ ነው እንደ ቃሉ ነው ወይ ነው መመዘኛው ሌላ ሁሉ ይመዘናል ቃሉ ግን አይመዘንም አሁን አይገርምሽም በሁለተኛ ጴጥሮስ ምዕራፍ 1 ላይ እኮ ጴጥሮስ በተራራ ላይ ያየውን ልምምድ ያነሳል ዝም ብለን ሳይሆን እኛ ምን እናገረው ክብሩን አይተን ነው ከገናናው ክብሩ ድምጽ ሲመጣለት ሰምተናል ስለ ኢየሱስ ይሄ በመገለጥ ተራራ ላይ ሆኖ የሰሙትን እና በርሱ ደስ የሚለኝ የምወዱ ልጅ ይሄ ነው የሚል ድምጽ ሲሰማ አይተናል ክብሩን አይተን እንጂ ድምጹን ሰምተን እንጂ የሚለው በተራራው ላይ ሶስቱን ደቀ መዛሙርት ይዟቸው የወጣ ጊዜ ሶስት ድንኳን በዚህ እንስራ ያለው ቀን ያንን ኤክስፒሪየንስ ያነሳዋል አሁን በመገለጥ ደረጃ ከዚህ የሚበልጥ መገለጥ አለ ብሎ ለማሰብ እኮ በጣም ያስቸግራል የሚያስገርም እኮ ነው ተራራ ላይ ወስዷቸው ራሱ ኢየሱስ አብርቶ ተገልጦ ከሰማይ አብ በድምጽ ተገልጦ በርሱ ደስ የሚለኝ የብሉይ ኪዳን ዋና ዋና ነቢያት ተገልጠው እንትና ሙሴና ኤልያስ ህግና ነቢያት የሚባሉት በህግ በኩል ሙሴ በነቢያት በኩል ኤልያስ ተገልጠው ድራማው እኮ እዚሁን ንክረም የሚያሰኝ ነው የመገለጡ ሌቭል ኃይለኛ ነው ያንን መገለጥ ይወስድና እሱን እኮ ነው እሱን ያነጻጽረውና ነገር ግን ይልና ወዲያው ከዚህ የጸና የትንቢት ቃል ደግሞ አለን ብሎ የተጻፈውን የትንቢት ቃል ከዚህ የጸና ይለዋል ከየትኛው ስንል ተራራ ላይ ካየው መገለጥ እናንተን የጸና በጣም የትንቢት ቃል አለን የትንቢቱ ቃል የተጻፈው ቃል ከሁሉ የጸና ከሁሉ የበለጠ ነው እንዴውም ይሄንን ስለምታውቁ ይላችኋል የጻፈላችሁን ክርስቲያኖች እንዴው በጨለማ መብራትን ሰው እየተጠነቀቀ እንደሚይዘው ለዚህ ቃል እየተጠነቀቃችሁ እንድትይዙ ይላችኋል ይሄ ቃል የጸና ስለሆነ ልክ ጨለማ ሲሆን ነፋስ እንዳይወስደው አሁን ሻማ አብርተን እንደምንጠነቀቀው ልክ እንደዚህው እየተጠነቀቃችሁ ያዙት ይላል ከማን ስለሚበልጥ ከተራራው ላይ ከነበረው መገለጥ በጣም ስለሚበልጥ መጽሐፍ ቅዱስ የመገለጦች ሁሉ መገለጥ አሜን ስለዚህ ስብከት ማስተማር ሌላ ነው ግን ሐዋርያው እንደ እግዚአብሔር ቃል ነው መኖር ያለበት እንደ እግዚአብሔር ቃል መስበኩን እንደ እግዚአብሔር ቃል መኖሩን እንደ እግዚአብሔር ቃል ማስተዳደሩን ነብዩ እንደ እግዚአብሔር ቃል ነው መኖር ያለበት መተዳደር ያለበት ትንቢቶቹን ሲናገር እንደ እግዚአብሔር ቃል ናቸው ወይ አስተማሪው ልክ እንደዛው አስተማሪው ራሱ እንደ እግዚአብሔር ቃል አስተማሪ ከቃሉ በታችን እንጂ ከቃሉ በላይ አይደለም ወንጌላውያንም እንደዛው
مهون مثلا نقدس قالو يهولو ملكيان بمن دنو تاري من مزنو فت تنبيتنا اتناقو يلال منفسنا اتطفو يلال نا هولون فتنو ملكامون يازو يلال من دنو مفتنياو مفتنيا كو الله هولو نجر فتنو قال مفتنيا الله بمن دنو ميفتنو نقدس قالو نو ويس ادلم اي نو نبيات لمثالي عنده سي تنبي 2 3 هونو ليلوچ دمو يمزنو اسو ميلون يمزنو يلال بمن دنو ميمزنوت against the word of god يك اغزابير قال انصار نو ويس ادلم نو نا ይሄኮ አገልግሎት ብቻ ሳይሆን አንዳንድ መመናን ጋርም ታያዋለሽ ከእግዚአብሔር ቃል የተቃረነ ነገር በቀጥታ የተቃረነ ነገር መልእክት ሰምተው ያንን መልእክት የሚቀበሉ ሰዎች አሉ። እና አረ ይሄኮ በቃሉ ክልክል ነው የተባለው ቃሉማ ይላል ግን ጌታ ተናገረኛ ይላል እንዴ ይሄኮ አይሆንም ልክ ነው ጌታ የተናገረበት ትልቁ መናገሪያ ቅዱስ ቃሉ ነው ሌሎቹ በስብከት በማስተማር በትንቢት በነቢያት የሚናገረን እንይዝና በነገራችን ላይ ከማይቀበል መንፈስ መጀመር የለብንም አዎ እርግቢቷንም ተስፈልገው እንደ እርግብ ሆኖ ተብለን ይለም መጀመሪያ መዘርጋት ያለብን እርግቢቷ ከዛ ደግሞ እንደ እባብ ደግሞ ይላል እሱን ደግሞ ከኋላ ማረግ ደግሞ መቻል አለብንና እንደ እርግቢቷ ተቀበይና ከዛ ቁጭ ብለሽ እንደ እግዚአብሔር ቃል ነው ወይስ እንደ እግዚአብሔር ቃል አይደለም ተብሎ እንደውም ፈታሹ ነው እግዚአብሔር ቃልና በዚህ ሴንሱ የበላይ ነው የጸጋ ስጦታው ግን ማስተማር መስበክ የሚለው ስጦታው ግን እንደ ሌሎቹ ስጦታዎች አብሮ አንዱና አንዱን የሚያግዝ እንደ አካል ብለት ኮምፕሊመንታሪ ነው ብዬ አስባለሁ አመሰግናለሁ እንግዲህ አሁን መጠይቀ ጥያቄዎች ደግሞ አጠራጥራሉ መልስ ያላቸው ማለት ነው ከዛ በኋላ የመጨረሻውን ጥያቄ እንጠይቃለሁ ማለት ነው ጌታ አንድ ጥያቄ ብቻ እንድትጠይቀው ቢፈቅድልህ ምን መጠይቀ ይመስላል አንድ ብቻ ነው ፈቅድልህ ቢደ ማለት ነው አንድ ብቻ አንድ ብቻ በቃ በቃ ከፍቅር የትም አልሄድ እለዋለሁ የእግዚአብሔር ፍቅር የሁሉ ነገር ምንጭ አይደለ ልክ ነው ጌታን የተቀበልኩት ኢየሱስን ወድጄው ነው እና ወድጄው ብኖር ደስ ይለኛል ፍቅር እንዳያዘኝ በሞት በጣም ደስ ይለኛል እና 29 አመት 30 አመት 50 አመት እየተባለ ሲሄድ ፍቅር ያርጅቶብኛ ጌታ ይወድሃል ሲባል ማለት አልፈልግም ስቲል እንደ አዲስ ክርስቲያን እንደ ተጋጋልኩ ቢር ከፍቅር አጥር አልውጣለዋለሁ ዋው በጣም ደስ ይላል አንደኛ ጥያቄ ነው የጠየቀው ዛሬ የመጨረሻ ቀን ነው ብትባል ምን ትሰራበታለህ የዛሬውን ቀን እጄን ወደ ላይ ምንም ቀኑ ሙሉ ማለት ስለመሞት መጨመረው የለኝም አዎ እንደመሞት ያሰብኩ ነው ምኖረው ዛሬ ቢለኝ ነው አይ 23 ቀን ጨምረላለሁ ካለኝ አዎ ኦኬ ደስ ይላል እኔ ሌላ ለመሞት ብዬ መጨመረው ስራ የለኝም ያለፈ ጊዜ ቢመለስልህ ምን ታረግበት ነበር ወይኔ እንሳል አረግበት አለፈ የምትለው ጊዜ አለ ወይ ቢመለስልህ አይ የለኝም እኔ እግዚአብሔር ካሰብኩት በላይ ነው ያረግልኝ አሜን በጣም ያሰብኩትን ስላል አረግልኝ ነው የምደሰተው ተመልሼ ሪቫይዝ ማረገው ለምን ለመሰለሽ በመደነቅ ነው የምኖረው ያሰብኩትን ትቶ ያላሰብኩትን ካሰብኩት በላይ ስለሆነ የለኝም በሰዎች ተጎርተ ታቃለ ኦፍ ኮርስ ሰው ስለሆነ አልፎ አልፎ እግዚአብሔር ድካሜን ስለሚያውቅ አላበዛብኝ አዎ ይገርምሻ የሚጎዱኝ ሰዎች አዎ እንዴ አላበዛብኝ በጣም በብዙ የሚወዱኝ ሰዎች እንድከበብ አረገኝ እግዚአብሔር በጣም ከልጅነት ያንስቶ ጌታንም እንደተቀበልኩኝ እንዴ አንኩ አሁን ወደ ኋላ ተመልሼ ሳስ አሁን ቸርች ውስጥ ራሱ እንዴ በጣም እግዚአብሔር ይባርካቸውላለሁ እኔ አገልጋይ ተብዬ ስሾም እንዴ ጥሩ ሰዎች ስለሆንኩ ነው አዎ እንዴ ምንም እንዴ በምንም ነገር እንኳን አልመዝንም ከዛ ልጅ ስለሆንኩ ያበረታቱ ያመጡኝ ሰዎች ይበዛሉ የሆነት እኔ እንዴ አንድ አንድ ጊዜም ፎቶግራፍም ሳይ የኛ ተቀላላ ጉባኤ የህይወት ብርሃን ናሽናል ተቀላላ ጉባኤ መስበክ የጀመርኩበት ዘመን ብርብርብር ምን ነገር ነው እና ቁጭ ብለው እንዴት ነው ይፈቀዱልኝ ይሄን የሚያክል ጉባኤ ላይ እንደሰብክ በጣም ደግ ሰዎች ስለሆኑና በጣም በብዙ ደግ ሰዎች በጣም በብዙ የሚወዱኝ ሰዎች እግዚአብሔር ከቦኛል አሜን አልፎ አልፎ አይ አይጠፋም አልፎ አልፎ አንዚ እንደሆነ በቀንነትም ሊሆን ይችላል ባለማወቅም ግን በጣም ስለሚጠቅም ብታወራን ደስ ይለኛል ለታገለግል ሄደህ ልብስ ላይ አዎ ያው እንኳን በጣም ባለማወቅ ስለሆነ ብዙ በጊዜው እንዲው ዝም ብሎ እንትን አረገኝ እንጂ ልክ ነሽ አዎ እኔ ለምን እንግዲህ
ያን ጊዜ ማገኘው ጋር ያቀርብሽን ጊዜ እንዳልኩት አዎ ከኮሌጅ ሶወጣና ጌታን ለማገልገል ስጠራ እኔ በመሃል ላይ ያለውን ፕሮሰስ አላወቅኩት አዎ ቀጥታ የመሰለኝ አሁንም መሆነውን እንደምሆን ነበር ለካ አሁን ጉባኤ ተሰብስቦ ስለዚህ ምናምን የሚታይ በህልሜ ደግሞ ማትረል ጉባኤ ያጫሉ እና ወዲያው ነው የመሰለኝ ነው ከዛ ምንም የለም አክልክሉት ምንም የለም ትርክምክም ያለ ነገር ነው ያው ያን ጊዜ እንደመሰከርኩልሽ በቃ ካገኘው ጋር መኖር ጀመረና አገኘውንም አቀው ኮሌጅ ነው እና እሱ ወጥቶ ኃይለኛ እንዳንተ የለም የሚል ካሴት አውጥቶ ነበር በየቦታው እየዞረ ያገለግል ነበር ትንሽ ሰርቪስ ተከራይቶ ይኖር ነበር ከርሱ ጋር አብሬ ሆኜ ነው ማገለግለው ከርሱ ጋር ነው ምዞረው ይዤውም ሄደው ምንም ብለው እና በቃ አገልግሎቴ ያ ነበር አገኘውን ይዞ መዞር ነበር በደስታ አዎ ዋጋ እንደከፈልኩም ተሰምቶኛ ገም ኢንፋክት እሱ ያረጋልኝ ይበልጣል ሰው አሁንም ያየው ያን ጊዜ ጊታር ስለምሰጠው ከመድረክ ስለማወርደው ምናምን እኔ እንደውም አገኘውን የሚረዳው ልጅ ነበር የምባለው አዎ አገኘውም የሚረዳኝ ልጅ ነበርኩ ግን ውስጥ ለውስጥ ብዙ ነገሮች ነበሩ አዎ ኤኒዌይስ እንደዛ ነበር ጉባኤዎች ላይ የሚሄደው ለመስበክና ለማገልገል ሳይሆን እሱን ይዤ ነው የምሄደው ግን በጣም ብዙ እግዚአብሔር ያስተምረኛል ብዙ እና እንደውም አንዳንድ ጊዜ እሱን ይዤ ሄጄ በጣም በቃ የእግዚአብሔርን ቃል ሲሪየስሊ የሚያስተምሩ ሰዎች ሳይ ስለት እየተሳልኩ አንድ ቀን እቺን ብትሰጠኝ ይያልኩ እቺን እድል ብትሰጠኝ እንደዚህ ሰው ይሆንልሃለሁ ምናምን ይያልኩ አንዳንድ ጊዜ ደግሞ እድሉን አገኝተው እንደ ሳይጠቀሙበት ይቀሩ ሲመስለኝ ይሄው እኔ እንደው እቺ ለሰውየው የሰጠሁን እድል ብትሰጠኝ እንደዚህ ሰው ይአልሆንም ምናምን ይያልኩ ቃል እየገባው ምናምን ከዛ ቀስ ይያለ እግዚአብሔር ጊዜው ሲደርስ እናገኘሁም አሉ ሌሎች ሰዎችም ተቀበሉኝ ቤተክርስቲያናችን ጋሽ እንዳለ ገብረ መስቀል አሁን ዶክተር እንዳለ ገብረ መስቀል የቤተክርስቲያናችን ዋና መሪ ነበር በጣም ትንሽነቴን ሳይነቅ ተቀበለኝ መጽሐፍ ቅዱስ ትምህርት ቤት መሄድ ቻልኩ እሱ ነው የመራኝ ወደዛ ወደነኛ አይነት ሁኔታዎች እንደሄድ ከዛ ዶክተር ቢንያሚን ዩሱፍ የሚባል ወደ ጌታ የሄደ ቅን ወንድም አለ እሱ ነው የከፈለልኝ ለትምህርት ቤት ክፍያም አልነበረኝም የኪስ ገንዘብ የምትሆን መበላባት መጠጣባት ይረዳኝ ነበር የዛን ጊዜ እንደዛ ያልኩ ስማር ከዛ ይሄ ተለቅ የሚለው የሚመስለው መድረክ ሩቅ ነው ለኔ እና አዳር ፕሮግራሞች ባይብል ስተዲዎች ቀስ ቀስ እያለ የመስሪያ ቤት ፌሎሺፖች ምናምን ያገለግሉ አንድ ቀን ኢቲሲ እየተማርኩ አይ ቲንክ ሁለተኛ ዓመት ሶስተኛ ዓመት ይሆንኩ ይመስለኛል አንድ ቤተክርስቲያን ጋበዘኝ አዲስ አበባ ለመጀመሪያ ጊዜ ፎርማል መደበኛ ውጣዋት ማለት እና የግባቃ የጌታ አንድ እዛ አብሮኝ የሚማር ሰው ጠቁሟቸው ነው አንድ ልጅ አለ ምናምን ብሎ ጠቁመ ከዛ እናገኘሁ ምናምን ጠቁሟቸው እንዴት ብሎ ቀኑ ይደረሰልኝ እሁድ ጠዋት ጉባኤ ላይ እንዴት ቀኑ ይደረሰልኝ በቃ ጨጥብቄ አቺው ደረሰች ለኔ የታየኝ መንፈራፈረው ምንም ምለውም እግዚአብሔር በቃ የሚለኝ ሄጅ ለመናገር ኤክሳይትመንቱ ደሞ አለ በቃ መድረክ ላይ ልቆም ነው ምናምን ስላለባበሴ አልተጨነቅኩ አሁንም ብዙ አልጨነቅም ግን ያኔ ደሞ ብዙ አልተጨነቅኩ ብጨነቅም የለኝም እኔ የሆነ አንድ ሱሪ አንዲት ሸሚዝ አንዲት ሹራባልች እሷን ያልኩም ዞሮ በቃ ካገኘውም ጋር ወዲ ያሰር የትም ሲሄድ አጥበን አድርቀን ምን ብለን ነው የምንሄደው እና ትዝም አላለኝም እኔ ስለዚህ ኖርማሊ በሚሄድ አሁን እኔ ኮት አልነበረኝም የዛን ጊዜ ብራስ ኮት ላርግ ብል የለኝም ስለሌለኝም ተከፍቼ አላቅም አሁን ቁጭ ወይኔ መቼ ነው ኮት የሚኖረኝ ብዬ አላቅም አወዝ ኦኬ እና በልክ በዛችሁ ሹራብ እና ሸሚዝ ቅጭቅጭቅጭ ብዬ ሄድኩ እሁድ ጠዋት ከዛ ተቀበሉ አንተ ነህ የዛሬው ሰባኪ በቃ በጣም አዘኑ እና እኔ ደነገጥኩ መጀመሪያ ልብስ ያልታየኝም እና በኋላ አይ እንደው እሁድ ጠዋት መደበኛ ጉባኤ ስለሆነ የሚመጣውም ህዝብ እንትን ስለሆነ እንደው ለህዝብ ማክብሮት አለ እንዴት እንደዚህ ትመጣለች ትዛለኝ በቃ በጣም ተሰማኝ እና ለማስረዳት አልችልም የለኝም ብዬ ለማስረዳት ከዛ ዝም አልኩ ገባን ጉባኤ ሰበኩ ደግሞ እግዚአብሔር በቃ ታማኝ ነው አጋ ይዛጉታ እንደው ወቸም ልዩ ጊዜ ነበር በጣም በቃ እኔ በቃ እኔ ራሴ ልዩ ጊዜ ነበርኝ የመጀመሪያም ስለሆነ ምንም ስለሆነ በጣም ጥሩ ልዩ መንፈስ ሰጣን ጊዜና ሳያቸው መሪዎቹን ደስተኞች ነገር ናቸው እስካሁንም ድረስ ወዳጆች ናቸው እና ደስተኞች ናቸው እና በቃ ደስ አለኝ አይ በቃ በልብሴ ቢከፉም በመልክቴ ከተደሰቱና ትንሽ የተሰማኝ ዛን ቀን ከወጣን በኋላ ቢሮ ከገባን በኋላ
በቃ እንደ ዋና ምክር ነው ይመከሩ አዎ ጥሩ ነው ቃሉም ጥሩ ነው ግን እና አውሽ በቃ የለኝም እኮ ማለትም አማረኝ ግን በቃ ልክ እንዳለው ሰው እሺ አስተካክራለሁ እሺ አስተካክራለሁ ይወጣና ቤት ማታ ከፋኝ ትንሽ በቃ አላለ ትንሽ እንደዛ አይነት ሊጎዱኝ አስበውም አይደለም እኔም እንደው ያቺ የኑሮ ሁኔታ ስላለች ሴንሲቲቭ ሆንኩ እንጂ አትጎዳኝም አሁን እኮ እንኳን ሹራ ምንም አርገጂ ለአለባበስ ቢልን ምንም እኮ ማትጎጅበት ሌቭል ላይ እኮ ትደርሻለሽ ልጅነት ግን ስለነበረ ልክ ነው እሷ ልክ ነሽ የሚገርም ነው ወጣቶች ላይ በጣም ምታስቦ ነገር እንዳለ አስባለሁ ደስ ይሉኛል በዘመኑ እግዚአብሔር ያስነሳቸው ልጆች አሜን አይናችን ከፍቶ ብናይ በየዩኒቨርሲቲ ካምፓሱ ያለው ወጣት አሜን በየጉባኤው የሚሰበሰብ ወጣት እንዴው ሸክማለኝ ከምርሽ ደስ ይሉኛ አንጀቴን ይብሉታል ተስፋ አያለሁ እርህራዬ ይሰማኛል ሰራዊት ነው ያለው ቤተክርስቲያን አይኗን ከፍታ ማየት አቅቷት ካልሆነ በስተቀር ኢትዮጵያ አገሪቱም እንዳለ ወጣት ሀገር ናት 65-70% የሚሆነው ወጣት ነው እና ኩልኩል ሲሉ እግዚአብሔር ጥማት ያመጣባቸው ጥማት በየዩኒቨርሲቲው ስንሄድ እና በቃ ደስ ይሉኛል በጣም ደስ ይላል ሶ ፋሽን ሳቸው ያገለገልኩ ወጣቶች በጣም የሚበዙበት አካባቢ ሲሆን ተስፋ አይናቸው ላይ ተስፋ ያለው ለምድሪቱ ተስፋ ያለው በቃ እግዚአብሔርን የሚፈልግ ይህች ትውልድ እርሱን የምትፈልግናት እንደሚለው ይህች ትውልድ እሱን ከፈለገች ለዚህ ምድር ተስፋ አለና ረሃብ ለቆባቸዋል የመንፈስ ረሃብ ጥማት ጌታን የማስከበር ረሃብ ለቆባቸዋልና ደስ ይለኛል ሳገለግላቸው ጌታ ይባረክ ሁለት ብዬ 8 ላይ ደርሻለሁ እሺ መጨረሻል አርገው የኛውን እናንተ ጌታን ያገኘህበት ጊዜ የነበረ ክርስትናና አሁን በዚህ ዘመን ያለው ክርስትና እስቲ ያለውን ነገር አሳዩ እንግዲህ ያው ሁለቱም የተለያዩ ጊዜው ተቀይሯል ስለሆኑ ያን ጊዜ የነበረው ተግዳሮትም አሁን ተግዳሮት አይደለም ያን ጊዜ የነበረው እድልም አሁን እድል አይደለም ስለዚህ ጊዜው ስለተቀያየረ ቢቀያየር ምንም አያስደንቅም እኔ ጌታን ስቀበል እኔ እርግጥ እንደ ብዙዎቹ በዚህ ሀገር ቀድመው ጌታን አግኝተው በብዙ የኮሙኒስት አስተሳሰብ ምክንያት ተገርፈው ታስረው ተንገላተው መከራ በልተው ስንት አመታቸውን በእስር ቤት ጠጥተው የተሰደዱት አይነት ስደትና መከራ አልደረሰብኝም የዚያን ጊዜ ወደ መጨረሻው 80 አመት ምረት ማለት ከ3 አመት በኋላ ስለተቀየረ ግን ያሳደጉኝ እነሱ ናቸው በቃ ያገለግሉኝ እነሱ ናቸው ነግርሽ አልችልም ቅድም የተኩስልሽ ሰዎች ጨምሮ ያጠመቀን ሰው እኔ እንደ ሰማዕት ነው የምቆጥረው ወንጌል ይዞ ወደዛ አከባቢ መጣ ከዚህ ከመሃል ሀገር እኛን ሲያጠምቀን በሌሊት ነው የተጠመቅነውኛ ጣና ሀይቅ ወስደው 10 ሰዓት 11 ሰዓት ይሆናል ሌሊት በቅዝቃዜ ለዛ ነው ማረሰው መስሪያ ለምንድን ነው በማታ ያረጉት ከዛ በፊት ከዛ እኛን ከማጥመቁ ከስድስት ወር በፊት ሌሎችን ሲያጠምቅ ተይዙ 6 ወር ታስሮ አንዳንዶቹን አብረው ይወሰዷቸውን በደረቁ ሁሉ የተላጩ ጓደኞች አሉንኛ በደረቁ ሴቶቹን በደረቁ ላጭተዋቸው ከዛ መፈታቱ ነው እንደገና ምን አይነት ካሬጅ ነው እንደገና ደሞ ሰብስበሽ እሱ ስር ቤት ይያለ ደሞ እንትን ያልነውን እንደገና ሰብስቡና ብርቶች በቃናቸውና ብዙ ከመገረፉ የተነሳ ነው መጨረሻ ላይ ቢለቀቅም ከእስር ኩላሊቶቹ ምናም ስለተጎዱ ነው ወደ ጌታ ሄደውና ያን ጊዜ ነበረው ክርስትና በጣም ዲተርሚንድ ነው ሌሎችም በቃ ያሳደጉኝ ወንጌላውያን አገልጋዮች እዛ ኮሚትድ ናቸው ክርስቲያን መሆንና ለመሆን የትርፍ ጊዜ ነገር ሳይሆን ሁለንተናሽ ነው ልክ ሁሉ ላይፍ ስታይልሽ ተቀየረ ካለም ወጣን ነበርም ባለው እንደው ካለም ወጣን መውጣት ባንፈልግም ያስወጣሻል ቀድም ክንፈ እንደተናገረው ማለት መውጣት ባትፈልግም እዚያ ካይ እንዳደርስ እዚያ ካይ እንዳታስብ ይወጣሻል ኦሬዲ ልክ ሁሉ ነገር ነበርና ያ ኳሊቲ በጣም ያስደስተኛል የዛን ጊዜ ነበረው ኮሚትመንት ለእግዚአብሔር ቃል ያለው መሰጠት ይሄ ብስለት ጥራት ምሳሌ ነገሮች ራሱ ዘመኑ ያመጣው ነገር አለ እና በመከራ ፊት ጠንክሮ የቆመ ክርስትና ነበር ክርስትና አሁን የተግዳሮቱ አይነት ተቀይሯል አሁን እኔ በስደቱ ዘመንና በነጻነቱ ዘመን ብለው ይሄን ዘመን ሰዎች ሲከፍሉት እኔ ደስ አይለኝም የፈተናው አይነት የተቀየረበት ዘመን ነው እንጂ የነጻነት ዘመን ቤተክርስቲያን ኖራት አያውቅም
አሁን የፈተናው አይነት የተለየ ነው አሁን ያኔ በማጣት ነው አሁን በማግኘት ነው ምናልባት ምን ፈተናው አሁን በነጻነት ነው አሁን ቸርች መሄድ ይችላል ዓለም መሄድም ይችላል ደስ ሲለኝ ምናም በሚል ዓለማዊነቱ ዘመኑ ስለተቀየረ የፈተናው አይነት ሌላ ነው በዚህ መካከል ጌታን የሚያስከብሩ ብዙ ወጣቶች ቀደም እንዳልነው እግዚአብሔር ሰጥቶናል ግን ትንሽ የመላላት ካኛም ካገልጋዮቹ ጨምሮ ትንሽ ሊብራል የመሆን ክርስቲናን ይመልመድ እንደ አንድ አማራጭ ክርስትና ሁለንተና ሳይሆን እንደ አንድ አማራጭ አሁን አይገርምሽም ሮሜ 12 1 እኮ እንግዲህ ወንድሞቹ ብሎ መዝሙራችሁ አይደለም መስዋዕቱ ላይ አርጉት የሚለው ወይ ገንዘባችሁ ወይ እሁድ ጠዋታችሁ እኮ አይደለም ሰውነታችሁ ያው ቅዱስ መስዋዕት አርጋችሁ ስለዚህ ሙሉ ለሙሉ መሰጠት ነው ክርስትና እንጂ ትዝ ሲለኝ እሁድ ጠዋት መሮጥ አይደለም ትዝ ሲለኝ አልፎ አልፎ ፕሮግራም መካፈል አይደለምና ይሄ እሱ ገጽታ በጣም አይበታለው ዝም ብሎ አልፎ አልፎ ይመከታተል ወድ በጣም ወደ ውስጥ ማለመግባት በጣም ወደ ውጭም ላለመሆን መሞከር አይነት ይሄ ትንሽ የሎዶቂያዊ ለብተኝነት በጣም አይበታለውና እሱ በጣም ያሳስባል ግን በዚህ መካከል እግዚአብሔር የቅሬታ አምላክ ስለሆነ ደግሞ ቅሬታ ሰዎችን ደግሞ በጣም ምናይበት ጊዜ ሆኖ አይዋለውና እንደው ያን ጊዜ ያንን ጊዜ ፍጹም ይሄን ጊዜ ችግር የበዛበት ማረግ አልፈልግም የተለያየ ጊዜ ስለሆነ ግን ያን ጊዜ የራሱ ድካም ነበረው ጥንካሬው ደግሞ በመከራ ቋሚ ነበር ያሁኑ ደግሞ የራሱ ጥንካሬ ያለው ድካሙ ደግሞ ትንሽ የማልዘብ ነገሮች ያሉ ይመስለኛል ደስ ይላል በጣም ይሄ ጥያቄ በጣም ቀርቷል ባይነሳ የምትለው ካለ አረ ምንም ካሰብኩ በላይ ነው ያስለፈለፍሽኝ በጣም ተከታታይ ሳምንት ነው የሚቀርበውና በጣም ከመጣ ይቀር አለቀም ይሄ ነው እና በጣም እግዚአብሔር ይባርክሽ ይሄን እድል ስለሰጠሽኝ ብዙ እንደዚህ ስለ ራሴም ስለ ሁኔታዬም ውስጥ ገብተሽ ወዳጆችን ጋብዘሽ ያረግሽው ነገር በጣም ትልቅ ነገር ነው እና እኔ ምንም እንደው በቃ ይሄን አጋጣሚ ካገኘው አይቀር በጣም ቅድም ያልኩትን ለማጠንከር የራሴ የሆነ ታሪክ የለኝም ኢየሱስ ነው ታሪኬ ግን ደግሞ በተጠቀመባቸው በጣም ብዙ የሰዎች የኢንስቲትዩሽንስ በጣም ውጤት ነኝና ቅድም መንፈሳዊ ህይወቴን ከሰጠኝ ከከንፈ በፊት በስጋዊ ህይወት በጣም የተንከባከቡኝ ቤተሰቦችን ያሳደጉኝ እኔ አባቴ በህይወት የለም አሁን አባታችን ግን እናታችን ልነግርሻል አልችልም በጣም ብዙ ዋጋ ከፍላለችኛን ለማስተማር ማለት ትምርት እንድንማር ያልሰራችሁ የሥራ አይነት የለም እኛ ከትምርት ቤት እንዳንቀር እና በጣም እንደ ጀግና ነው ማያት አለች ስዋን እህቶቼ ወንድሞቼ ምናም በጣም ሪሊ ማመስገን ፈልጋለሁ ምክንያቱም በስጋ መወለድን ባናገኝ በመንፈስ መወለድ ባልተገኘ በስጋ ማደግ በስጋ ማደግን ባናገኝና የዚህ ሁሉ መሰረት በቃ እንድማር አረጉኝ እኔ ባደኩበት ኮሚኒቲ ያልተማሩ ብዙ ሰዎች አሉ ግን እንድማር አረጉኝ በጣም በብዙ ዋጋ በመከፈልና በፍቅር ነው ቤታችን ውስጥ ያደግነውና ቤተሰቦቼን በጣም ማመስገን ፈልጋለሁ እንዴን ደሞ በቃ በመንፈስ ደሞ እንደ ክንፍ አይነቶቹ ብርሃኔ ያሳደጉኝ በቃ ጋሽ ላከ ማርያም የሚባሉ በጣም ብዙ በቃ ቤተክርስቲያናችን አገልጋዮች አሉ እጅን ጎትተው አገልግሎት ውስጥ ያስገቡኝ ዴን በቃ እንደ ተቋም ደሞ ያደኩባት ቤተክርስቲያን በቃ ኔ ምንም ማለት ፍጹም ቤተክርስቲያን የለም ግን በቃ ለኔ የሚሆን ትክክለኛ ቤተክርስቲያን እግዚአብሔር ስለሰጠኝ በልጅነቴ ብዙ አመኑኝ በልጅነቴ አሁን ቀድም ያልኩሽ ነጋሽ እንዳለ ሌሎች በልጅነቴ በጣም አመኑኝ እኔ የባይብል ኮሌጅ ፕሪንሲፓል ሲሆን ትምርቴን አልጨረስኩም ገና ኳሊፋይ አላረግም 24 አመቴ ነገር ነበር ላንድ 24 አመት ልጅ ኢንስቲትዩሽን አይሰጥም ግን ኢንስቲትዩሽን ሰጡኝ እና ባገልግሎት በጣም አገዙኝ እና ደግሞ በቤተ ክርስቲያን አባልነት የዛ ሆኖ ሁሉ ቸርች ነው ማገለግለው ከጥንት ጀምሮ በቃ በእኛ እርግጥ ያጥቢያ ቤተ ክርስቲያን አባል ነኝ አሁንም ያጥቢያ ቤተ ክርስቲያን ሽማግሌ ነኝ ግን ማልኖርባቸው ጊዜያት ብዙ አሉ እና ባርከው ነው የሰጡኝ ለሌሎቹና እነሱ በጣም ቤተ ክርስቲያንን በጣም መባረክ ፈልጋለሁ ከዛ ደግሞ የሚገርምሽ ነገር ገና አገልግሎት ጀምር አሁንም ወሬ እንዳላበዛብሽ እንጂ ብራያን እና ቫልረተን የሚባሉ ሁለት ካናዲያን ሚሽነሪስ መጡ የዛሬ 23 24 አመት ኢትዮጵያ ውስጥ እኔ ልክ አገልግሎት እንደጀመርኩ ያገኘዋቸው ቤተክርስቲያን ውስጥ ነው ያገኘዋቸው ባይብል ኮሌጅ ውስጥ አስተምር ነው ግን የኔ ሜንቶርስ ነበሩ በቃ በብዙ ደሞ ባገልግሎት ብዙ አቅጣጫ እንዲይዝ ያደረጉኝ እነሱ ናቸውና በጣም እነሱ ማመስገን እስካሁን ድረስ አብረን እናገለግላለን እና እነሱ ማመስገን በጣም ፈልጋለሁ ከዛ ደሞ በቃ በየመድረኮቻቸው የቆምኩባቸው ቤተክርስቲያኖች ከጥንት ጀምሮ እስካሁን
ማደጊያ የሚሊተሪ ካምፕ ነበሩ ለኔ እነዛ አድል ባይኖሩ በእግዚአብሔር ቤት ማደግ ባልተገኘና በቃ እኔ ያልቆንኩበት መድረክ ይታል ያላገለግልኩባቸው ቤተክርስቲያኖች ማናል ከነድካሜ ማለት ነው ከነድካሜ እና እንደውም ከነድካሜ ብቻ ሳይሆን አብዛኛውን ልፋት እነሱ ለፍተው እኔ ድንገርሽ በየጊዜው እግዚአብሔርን ማመሰግናለሁ የሚጋብዙኝን ፓስተሮች በጣም አመሰግናለሁ እኔ እኮ በጣም የሚገርምሽ ስንቱን ልፋት እነሱ ለፍተው አሁን እኔ ለምሳሌ ቅዳሜ ጠዋት አንድ ቤተክርስቲያን አገለግላለሁ እንበል እኔ እኮ ቅዳሜ ብርግት የኛም ልፋት አለው ግን ቅዳሜ ጠዋት ሄደን አሁን ደግሞ ዘመናዊ የሆነ መድረክ ላይ ካርፔት ላይ ቆመን ቆመው የተነጠፈ ከዛ በፊት ያለው ጣጣና መከራ ተሸክመው መድረኮቻቸው ላይ እንድንሳብ መድረኮቻቸው ላይ እንዳድግ ብዙ እየመከሩኝ ብዙ እያስተካከሉኝ ያረጉኝ በጣም ብዙ ቤተክርስቲያኖችና መጋቢዎች አሉና እነሱ ማመስገን በጣም ፈልጋለሁና እግዚአብሔር ይባርካችሁ ለማለት ፈልጋለሁ ሚስቲ እንዳየሻትና አዎ በጣም ቀመምናት እና ሷና ልጆቼ በጣም ቤት ውስጥ እንደዛ ባይሆን ምንም አይቻልም እና በጣም ብዙ ቤት ውስጥ ተሸክመውኝ ነው የሚኖሩት እና በትልቅ በሰፊ ትከሻ ማለት ነው ልጆቼ በጣም ብዙ ዋጋ ይከፍላሉ ግን ዋጋ እንደሚከፍል ሰው ሳይሆን እት በኢንካሬጅመንት እንደወጣ ስላረጉኝ እነሱን በጣም አመስገን ፈልጋለሁና የኢትዮጵያ ክርስቲያን ውጤት አርጉ ነው እግዚአብሔር ያስቀምጠንና እግዚአብሔርን በጣም አርጌ አመሰግናለሁ የሰራ ጊዜ ነው በያምናለሁ በየገጠሩ ቸርቾች እየተተከሉ ነው አንዳንድ ጊዜ ሰይጣን ምን መሰለሽ እንደው አንዳንድ አካባቢ ያሉ የቸርች ችግሮችን ያሳየንና ቸርች ችግሮች እንዳለች ብቻ እናስባለን ችግር ድሮም ነበር ቤተክርስቲያን ውስጥ አይናችን ቢከፈት አሁን እግዚአብሔር ይያረገ ያለው ታምር አስደናቂ ነው በጣም እኔ በቀይ ጋርምሻል አንዳንድ ጊዜ ከመአገለግልበት ሚኒስትሪ አንጻር የገጠር ወንጌላውያንን የምጎበኝበት እድል አንዳንድ ጊዜ ይገጥመኛል እሚተከሉ ቸርቾች ከተሞችን እግዚአብሔር የሚያስከፍትባቸው ታምራት ድንቆችና ታምራት በቀይ ሽባውን እየተረተረ እንትኑን ይያረገ ምና ከተሞችን ያስከፍትና ቸርች ፕላንት ያረጋሉ ቸርች ፕላንት የሚያረጉ የገጠር ወንጌላውያን የሚከፍሉት ዋጋ ሚስቶቻቸው የሚከፍሉት ዋጋ እና የኢትዮጵያ ቸርች በጣም እያደገ ነው ቸርቾች በጣም እየተተከሉ ነውና የሚመጣው ዘመን በጣም ብርሃን ሆኖ ነው የሚታየኝ ነው ከወጣቱ አንጻርና ገጠር አካባቢ ያሉ ወንጌላውያን እየለፉ ያሉትን ልፋት ስመለከት ችግሮች አሉብን አዎ እንደም የመጀመሪያው ክፍለ ዘመን ቤተክርስቲያን ማለት እርስ በርሳችን እየተማማረን ጥርሳችንን ነክሰን እየተገሳሰጽን አንዱ አንዱን እየገሰጸው እናስተካክለዋለን ግን እድል በጣም አለ ሰፋ ብሏልና ብርሃን ይታየኛል ከዚህ ተነስተን ወንጌል የ2000 ዘመን እዚህ ኖሯል ጎረቤት እንኳን አላደረስንም ወንድማችን ጸጋ በቀለ አሁን በቅርብ ጊዜ በዚህ አስነስቶት እግዚአብሔር እንደሚነግረን አራት የተቀበለ አንድም ያልሰጠች አገር ብሎ ጻፈ ቤተክርስቲያን አራት የክርስቲናን በደንብ የተቀበልንበትን ዘመን ወስዶ ከኢትዮጵያዊ ጃንደረባ ሐዋርያ ሥራ ምዕራፍ 8 ጀምሮ ያኔ ተቀበልን ይዘን ዝማልን ይላል ቅዱስ ማቴዎስ ኢትዮጵያ መጥቶ ወንጌል ሰብኳል ይባላል ማቴዎስ የማቴዎስ ወንጌል የጻፈው ክሬዲብል ኤቪደንስ አለ በታሪክ ያኔ ተቀበልን ጭጫልን ለራሳችን ከዛ ደግሞ አባ ሰላማ ከሳቴ ብርሃን መተው ደግሞ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመሰረተችበት ጊዜ ተቀበልን ክርስትና ሀገራችን ተስፋፋ የታለ ግን ሞቃዲሾ ይሄድ ነው የታለ የመን ይሄድ ነው የታለ ሳውዲ ይሄድ ነው የታለ ሞሮኮ ይሄድ ነው የታለ ሊቢያ ይሄድ ነው ይላልና ለአራተኛ ጊዜ ደግሞ ይሄ የወንጌላውያን አማኞች ሚስዮናውያን መተው ያረጉትና ተቀበልንና ኢትስ ታይም ቱ ጎ አሁን ደግሞ ሚስዮናውያንን እያስነሳን እያስተጣጥቅን ቸርቾች በአገር ውስጥ እየተከለን ከአገርም ውጪ በቃ ቤተክርስቲያንን የማስፋፋት ወንጌል የመስበክ ጊዜ ነው ሰብከን መከር ሰብስበን ጌታ ኢየሱስ ይመጣን ማራናታ አሜን አሜን በጣም አመሰግናለሁ ማሙሻ ጊዜን ስለሰጠህን እንደዚህ ረጅም ሰዓት አብረን ስለቆየ ምክንያቱም አሁን ሲቀርብ ፕሮግራሙ ተቆራርጦ በአራት በሶስት ክፍል ነው የሚቀርበውና አብረን ረጅም ሰዓት አሳልፈናል ጌታ ኢየሱስ ዘመን ይባርከው በዚህ ያሉ ካሜራማኖች ኤዲተሮች ሁሉንም አመስግን ፈልጋለሁ ረጅም ሰዓት አብራችሁ ስለቆያችሁ ጌታ ይባርካችሁ የተወደዳችሁና የተከበራችሁ ተመልካቾቻችን እናንተም በየቤታችሁ ናችሁ ደግሞ ይሄንን ፕሮግራም ስለተከታተላችሁ ጌታ ኢየሱስ ዘመናችሁን ይባርክ ማለት ወዳለሁ ጌታ መልካም ነገር በልባችሁ እንዳስቀረ ተስፋ አድርጋለሁ ሳምንት ደግሞ ከሌላ እንግዳ ጋር እንደገና ተጠብቃችኋለሁ የዛሬውን ጨርሻለሁ በእያላችሁበት ሰላም ለእናንተ ይሁን ተባረኩ አመሰግናለሁ እግዚአብሔር ይባርክሽ አመሰግናለሁ ታንኪ ተባረክ